ዘና ለመሰሉ ባላለው የተፈናቀልንበት ቦታ ያሶ ወረዳ ልጎቦቃ ቀበሌ ከሚባል ቦታ ነው የተፈናቀለው። መስከረም 16 ጀምሮ ነው ግጭቱ የተጀመረው። መስከረም 16 ቤታችን ሲደበደብ አደረ። እኛ ተነስተን በጫካ ወጠን። በትንኝና በቢንቢ ውስጥ በጫካ አደር ንብረታችን ተተወሰደ። በኋላ ከውቶቻችንን ሲወስዱብን እኛ ተነስተን ወደ ጭላንቆ የሚባል ቦታ የእግር ጉዞ 2 ቀን ተጉዘን ሌሊትና ቀን፣ ከዚያም በኋላ መኪና አገኘን። ከዛ ተነስተን መጣን። እዚህም ስንመጣ ወደ እንትን ስንሄድ ያው በየወረዳችሁ ተላልፈዋል እናንተ ወረዳችሁ ላይ ሄዱ ተባልን። ወረዳ መጣን። ያው እርዳታ አንድ ጊዜ ስንዴ ምናምን ሰጠውናል። አሁንም በዘመድ ላይ ነው ተጠግተን ያለ ነው። ምን እየተቸገርን እዚህ ምንም ነገር የለንም፣ ንብረት የለንም። ከወጣን ብዙ ዘመናችን ነው። እዛ ያደግነው ማለት ይቻላል። አሁንም ቢሆን እኛ መንግስት እንደሚያደርግ አማራጭ ቢወስድልን ለእኛ ተመራጭ ነው። እኛ በክልል ደረጃ የተደገፍነው ድጋፍ ነገር የለንም። ወረዳ ነው የተባልነው። ወረዳ መጣን። አንድ ጊዜ ስንዴ ተሰጠናል። ከዚህ ውጭ የተሰጠነው ነገር የለም። ዘመድ ነው የሚረዳን እኛን እንጂ መንግስት ከዚህ ውጭ በወረዳም የተሰጠነው ነገር የለንም። ገንዘብም አልሰጠንም፣ አልባሳትም አልተሰጠንም። መንግስት እዛ ሀገር ቤት አለን፣ ንብረት አለን። አሁን ቤት አለ። ቤቱ ያው በሩ ይገንጠል እንጂ ቤቱ አለ። ያው የሚጠግንልን ከሆነ ቤታችን ብንቀመጥም እንደኔ ፈቃደኛ ነኝ። አሁንም ቢሆን እርዳታ እየተረዳን አይደለም። እርዳታ እንረዳ ምንም የምናገኘው ነገር የዘይት መግቢያ ራሱ የልጆቻችንም የሚበላ የምንገዛበት ነገር የለንም። መንግስት ልጅ አለም ይባላለሁ። የምኖረውም በያሶ ወረዳ ሽክሻ ቀበሌ ሲሆን የመጣውም በመፈናቀል ጉዳይ። መፈናቀል ሲባል ደግሞ ቤኒሻንጉል ክልል ውስጥ ያሉ ህዝብ እንዳጠቃላይ ከበድ ላሞችንና ምሽታችንን እንዘርፋቸዋለን በማለት ወይም እንዳንቀመጥ ሀብታችንን ለመሰብሰብ አስቸጋሪ ስለሆነብን መሬት የላችሁም ቤት የላችሁም እያሉ ቆርቆሮ እንዳል ከላያችን ላይ እየገፈፉ ከበድ ላሞችን በማረድ ላይ እና እርጉዞችን እያረዱብን እኛ ከዚህ ሀገር እንድንለቅበት ያስገደደን ነገር ነው። እንደዚህ እንደ ሌላ ደግሞ ያው አዝመራውን እንዳበበ ትተን ነው ይመጣል። ያገኘነው ወጪ እንጂ ገቢ ያገኘነው ነገር የለም። እዚህ ደግሞ ድጋፍ ይደረግላችሁ ተብለን ተመዘገብን። የመፈናቀል መረጃ ምስተን ተመዝግበን እያለን ያው የተሰጠነው ነገር የለም። በጥቅሉን የተሰጠው ነገር የለም። መጥቼ ሳናገራቸው እራሱ አንዱ ያናግረኛል፣ አንደኛው ባለስራ ደግሞ እንዲያውም ውጣ በያለበት ቦታ እያሉና ያለ ራሱ ማስተላለፍ የምፈልገው መንግስት ከፍተኛ ትኩረት ሰጥቶት የተፈናቃይ የሚለውን ርዕስ አስምሮበት ውጤት እንድናገኝ። አሁን ለምሳሌ አንዱ ይወስዳል ይደወልለታል። የኛን እኔ ምሳሌ እኔ ጓደኛ ብረን የተመዘገብን አለ። እሱ ሲደወልለት ወስዶ እኔ ስመጣ ስልክ እምቢ አለ ያለ። ስልኬ ክፍት ነው፣ ምንም አልሆነም። ስለዚህ ምሳሌ 10 ኪሎ ቢሆን አንድ 10 ሰው ቢኖር አንድ ኪሎ መካፈል አለበት እንጂ አንድ ሰው ማግኘት የለበት። ሁሉም ተጎድቷል። በቃ ተፈናቃይ መጀመሪያ ሲመዘገብም ተፈናቃዮች ምንነታቸው፣ የመጣበት ቦታ፣ የተዘረፈው ንብረት እርግጠኛ ማስረጃ እዚህ ሆኖ የሚመዘገቡም በእርግጣሉ ቤት ገዝቶ ይቁጭ ብሎ እንደገና ግን ይሄ መመሪያ ሲመጣ መጥቶ የሚመዘግቧሉ። እነሱን ደግሞ የዛን ጊዜ ትኩረት አልሰጡም። ለእነሱ ነው ሲሰጡ የኖሩ ምንም ሳይሆኑ። ግን እኛ በመረጃ መጠን በትክክል ይፋ ተደርጎበት ይሄ ጉዳይ እንትን ብሎ እያለ እኛ ግን እየተሰጠን አይደለም። ስሜ መንግስቱ ደሳለኝ ይባላለሁ። የቅድመ ማስጠንቀቂያ ባለሙያ ነው። አጠቃላይ በወረዳችን ያሉ ተፈናቃዮች በአባወራ ደረጃ 94 ሴት 43 በድምሩ 137 ሲሆኑ በህዝብ ደረጃ በራስ ቁጥር ማለት ነው ወንድ 362 ሴት 358 ድምር 716 የቤተሰብ አባላት ያለው ተፈናቃይ ነው ያለ። ከነዚህ ውስጥ ደግሞ ህጻናት ወንድ 82 ሴት 93 በድምር 175 አለ። እንግዲህ ከተለያየ ድጋፍ ምንጮች ድጋፍ እያፈላለግን ድጋፍ የተደረገላቸው አሉ። በአባወራ ደረጃ 49 ወንድ ሴት 17 ድምር 66 ህጻናት፣ ከነዚህ ውስጥ 44 ህጻናት ወንድ ሴት 42 ድምር 86 ህጻናት። በአጠቃላይ በህዝብ ደረጃ የተደገፉት 122 ወንድና 122 ሴት በድምር 244 ድጋፍ ተደርጎላቸዋል። የድጋፉ ምንጭ ያው የክልል ምግብ ዋስትና ቢሮ ለዞን በላከው መሰረት ከዚያ ያመጣ ነው ነው። በአብዛኛው ከቤኒሻንጉል ክልል ያሶ ወረዳ በብዛት ይበዛል እንጂ ከተለያዩ ክልሎች ነው የሚመጡት። እንደ ወረዳ ለእነዚህ ተፈናቃዮች የተደረገ ነገር የለም። እኛ ግን በተለያየ መንገድ ድጋፍ ሊደረግላቸው ይገባል የሚል ሀሳቦችን አቅርበን ነበር። ምክንያቱም አንዳንዱ በድሎት ይኖራል፣ አንዳንዱ ደግሞ ሰው እንዳልሆን እንዳልተፈጠረ ሲርባቸው ሲጠማቸው መጫቶች ሲያለብሱባቸው ልጆቻቸው በጣም ነው የሚያሳዝን። ስለዚህ ሚዲያው በዚህ አጋጣሚ አድሬስ ቢያደርግና ህብረተሰባችን ሞቢላይዝ አድርገን የወገነው ደራሽ ወገን ስለሆነ እንዲሁ የከፋ ችግር ሳይወድቁ የጋራ እየተጋገዝን የሆነ ስራ